ሰላም። ኢትዮጵያና ግብጽ በአባይ ጉዳይ በጠረጴዛ ዙሪያ ሳይሆን በኳስ ሜዳ ዙሪያ ተወያዩ። ኢትዮጵያም በግድቡ ሙሌት ዙሪያ ሁለት አንኳር ነጥቦችን አንስታለች። ግብጽ በበኩሏ ምንም አይነት ነጥብ አላነሳችም። ፓርላማ ላይ ጉሮዋን ስትነፋ የነበረችው ግብጽ ከጨዋታው በፊት ሺሻ ነፍታ ነው የገባችው ያሉም አልጠፉም። ለዝርዝሩ ከሞሳላ ጋውሩ ላላላላላላላላ መዓል ኡመክ ኢንሸክለ ኢትዮጵያ ሁለት ሽክሽክ ግብጽ ዜሮ ማዕል ኡመክ ዋ ዋ ዋ ዋ ዋ ዋ ዋ ዋ ዋ ايه